بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. ياو بسلام نو وين داتلوني اكسرسايز ያደረኩ ነው መልክቴን ተረጋግታችሁ አዳምጡት። በአውስትራሊያ ውስጥ ያለው ያው የማላቋርጠው ነገርና የማልተው ነገር ኤክሰርሳይዝ ነው። እዚህ ወደ ሀገር መጥቼ ልዩነቱ ይቺ ውብ ሀገራችንን ተመልከቷት፣ ይቺን ሀገር ተመልከቷት። ተራራው፣ ዛፎቹ፣ ሸለቆው እንደዚሁም ደግሞ ደመናው ሱብሃንአላህ ወንዶቻችንን ያሰነፈው ከዚህ ከፈጅር ሰላት በኋላ አልጋ ውስጥ ተመልሰው መግባታቸው ነው። ሽሮ ቀን እንኳን ሰላቷን አይጠብቁም፣ ወይንም እስከ ፈጅር ተቀምጠው ሌሊቱን ሙሉ ቂያም አትሉትም፣ ተሐጁድ አትሉትም፣ ቁርአን አትሉትም። እስከ ፈጅር ተቀምጠው ጥሩ የሆነው ሰግዶ ይተኛል። ከዛ በኋላ ዙህር ካለፈ በኋላ ነው የሚነሳው። በጣም ያሳዝነኛል። የአልስላህ ተማሪዎች ከዚህ በፊት ተናግር ያለው በተለይ ወንዶቹን መስጂድ ስትሄድ 100 ሜትር ነው፣ መኪና አስነስተህ ነው። ስፕራይት ዳቦ ልታመጣህ ከሄድክ መኪና አስነስተህ ነው። አንድ ጉዳይ ከሄድክ ካለ መኪና አትሄድም። ሙቀትም ቢሆን ሀታ በማታ ላይ ምንም አይደለም፣ ይሄ ሰውነትህ ውስጥ ያለው ቆሻሻ በላብ ይወጣ። ያ ነው የኤክሰርሳይዝ ዋናው ዓላማ፣ ሰውነት ውስጥ ያለውን ቆሻሻ በላብ ማውጣት ነው። ይህንን ተናግሬ ማንም እየሰማኝ አይደለም። ወንድሞቼ፣ እህቶቼ፣ ትንሽ ትንፋሽ እየተቆራረጠኝ ነው። በአያቶቻችንና በቅድመ አያቶቻችን ጊዜ ያልነበረ በሽታዎች እየተስፋፉ ነው፣ በእነሱ ጊዜ ያልነበሩ። የዚህ ምክንያት በአሁኑ ዘመን ሁላችንም የምንበላው የምንጠጣው፣ ሀታ የምንተነፍሰውትም አየር እንኳን የተበከለ መርዛም ነው። ምግቡም፣ ውሃውም፣ ለስላሳውም፣ ጁስ፣ አሲር የምትሉት ይሄ ሁሉ ማቆያ፣ ብዙ ብዙ አይነት ኬሚካሎች፣ የከለር ኬሚካል፣ እነዚህ ሁሉ ያሉበት ናቸው። ለዚህም ተብሎ የስኳር በሽታ፣ ስትሮክ፣ በአንድ ጎን ሽባ መሆን፣ ከመጠን በላይ የሆኑ ውፍረት፣ ማርግሬን የሚባለው ራስ ምታት፣ ሌሎችም ሀታ የሆድ ድርቀት ራሱ ኤክሰርሳይዝ ካለማድረግ ነው የሚመጣው። አላህ ሱብሓነሁ ወተዓላ ይህንን ኤክሰርሳይዝ ሩጫ ኤክሰርሳይዝ አላህ ስብሓነሁ ወተዓላ እንደ ሕክምና አድርጎ ሰጥቶናል። ወደ ዶክተር አትሮጥ አትሩጪ፣ እስቲ በኤክሰርሳይዝ ጀርበው። እህቶችን ገብተውልኝ፣ አንተ በሕክምና ሙያ ላይ ነህ፣ እባክህ ራሴን እንደዚህ ያመኛል፣ ውፍረት አስቸገረኝ፣ ሆድ ድርቀት አለብኝ፣ ሌላም ሌላም ስኳር በሽታ ያለባቸው ሴቶ፣ ሁሉንም ኤክሰርሳይዝ አድርጎ ነው የምለው። ሀታ ሴቶችን ቤት ከቤት መውጣት ማች ከሆነ እቤትሽ ውስጥ ሁለት ደውር እንደዚህ ሁለት ፎቅ ካለበት ያንን ደረጃ እንደ ኤክሰርሳይዝ ተጠቅመሽ ከቻልሽ ሩጭ፣ ከቻልሽ ውረጂ፣ ብዙ ጊዜ 10 ጊዜ 15 ጊዜ ውረጂ ውጪ። ያ የጤና ችግር ይፈታልሻል ብያለሁ። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ልብ ብላችሁ አዳምጡኝ። በሐዲሳቸው ላይ አልሙእሚኑ አልቀውይ ኸይሩን ወአሐቡ ኢንደላሂ ሚነል ሙእሚን አድዳኢፍ ብለዋል። ጠንካራ የሆነ ሙእሚን ኸይር ነው፣ የተሻለ ነው፣ አላህም ዘንድ የተወደደ ነው። ከዛ ከምኑ ከሰነፉ። በተለይ ወንድሞቼ ባለቤት ፊት ለፊት እንዴት ነው ወንድነትህን ብቁ ሆነ የምትታየው? ሀታ
ሀታ የሚያሳፍረውን ነገር ልንገራችሁ። ሌላው ይቅር አብረህ ደረጃ እየወጣህ እሷ ቀድማህ ትሄዳለህ። አንተ አራት ደረጃ እንደወጣህ ቁና ቁና ትተነፍሳለህ። ይሄ ወንድነት ነው? ወላሂ ወላሂ ጊዜ ነው የሚቆጥረው። ይሄ የጤና ጉዳይ። ዛሬ ወጣት ነኝ፣ ዛሬ ገና ነኝ፣ ምንም አልሆንም እንደዛ አትበል። ብዙ ወጣቶችን ቀብረናቸዋል በዚሁ ቅድም በጠቀስኩት በሽታ ሰበብ ማለት ነው። ስለዚህ ተመከር፣ ኤክሰርሳይዝ ስራ። ከስራ መጥተህ ጀዋልህ ላይ ጀዋሉ ከእጅህ በእንቅልፍ የተነሳ ከእጅህ እስኪወድቅ ድረስ እሱን ይዘህ እንቅልፍ አይምጣብህ። ኤክሰርሳይዝ ስራ። አላህ ስብሓነሁ ወተዓላ ለእኛ ሰበቡን ብቻ ነው የሚፈልግብን። ሁሉን ነገር አድራጊ ነው። ረሱል ሰለላሁ ዐለይሂ ወሰለም ሐቂቀተን ከባለቤታቸው ሰይዳ አኢሻ ረዲየላሁ ዐንሃ ጋር ተወዳድረዋል። ምንድነው የተወዳደሩት? ልብ ብለህ ስማኝ፣ ልብ ብለሽ ስሚኝ። ሩጫ ተሽቀዳድመው ነበረ። በመጀመሪያው እሷ አሸነፈቻቸው። በሁለተኛው ሌላ ቀን ደግሞ እሳቸው አሸነፏት። ይህንን የምላችሁ ወደ አገርም ስትገቡ ይወላችሁ፣ ክፍለ ሀገር ያላችሁ፣ ይሄ አዲስ አበባ ውስጥ ነው። ይሄ የምታዩት ደስ የሚል ቦታ አዲስ አበባ ውስጥ ነው። ክፍለ ሀገር ያላችሁ እንዴት የታደላችሁ ናችሁ! ከባሎቻችሁ ጋር ወክ ብትወጡ ቤት ውስጥ ይህን ቡና ይዛችሁ የሰው ስም ከምታነሱ ይዘሽ ውጪ፣ ይዘሃት ውጣ። ተወዳደሩ፣ ተሯሯጡ። ምንም አይደለም። ሰው የማያያችሁና መንገድ ላይ እስካልሆነ ድረስ እንደዚህ አይነት ቦታ ላይ ከሆነ አድርጉት፣ ማንም የማያያችሁ ከሆነ። ረሱል ሰለላሁ ዐለይሂ ወሰለም ያንን ከባለቤታቸው ዲናችን ተሸዱድና ሐዘንና እንደዚህ በቃል አይደለም፣ ከዓባ ያለበት ዲን አይደለም። ረሱል ሰለላሁ ዐለይሂ ወሰለም ብዙ ነገሮችን አድርገዋል። ልጆቻችሁን ዋና፣ ፈረስ ግልቢያ፣ ሌሎችንም ነገሮችን ማደንን ይህን ሁሉ አስተምሯቸው ብለዋል። ይሄ ከስፖርት ውስጥ ነው። ዋና፣ ፈረስ ግልቢያ እና ረሱል ሰለላሁ ዐለይሂ ወሰለም ባል ነበሩ፣ አባት ነበሩ፣ ነቢይ ነበሩ፣ የጦር አዛዥ ነበሩ፣ ብዙ ነገር ነበሩ፣ ዳኛም ነበሩ፣ ብዙ ነገር ነበሩ። ከዛም ጋር ተመልከቶ አንድ የመጨረሻ ልንገራችሁ፣ ትንፋሽ መለስ ሲልልኝ ንግግር አበዛሁባችሁ። አንድ ሙሳሪዕ የሚባል በጣም በትግል በፋሪስ በነዚህ በኢራንና ኢራቅ አካባቢ የታወቀና ወደር የሌለው ለሌላ ጉዳይ መዲና መጣ። አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም በመንገድ ሲያልፉ ሄዱና ከኋላው አይኑን ይዘውት እኔ ማን ነኝ አሉት። ዛሬ አንድ ሼክ ወይንም አንድ ኡስታዝ አንድ ቀልድ ቢቀልድ ይህ ኡስታዝ በጤናው ነው? ምን ነክቶታል? አረ በጣም በጣም ነውር፣ መቀለድ ነውር ነው። ኡስታዝ ላይ አይሆንም፣ ሼክ ላይ አይሆንም መቀለድ። ተመልከቺ፣ ተመልከት። ረሱል ሰለላሁ ዐለይሂ ወሰለም ሄደው እኔ ማን ነኝ ብለው ፊቱን ይዘውታል። ሞክሮ ሞክሮ አወቃቸው። ከዛ በኋላ ምን አሉት? እኔና አንተ እንታገል። ስሙ እናንተ ተሸዱድ ዲኑ በደንብ ያልገባችሁ፣ እኔና አንተ እንታገልና ያሸነፍኩህ ከሆነ እስልምናን ትቀበላለህ አሉት። እሺ አለ፣ በራሱ ስለሚተማመን። ጣሉት፣ ታግለው ጣሉት። አይ ይሄ ነገር አልገባኝም አለ። እንደገና ድገሙኝ አለ። ጣሉት። ሶስተኛ ጊዜ ታገሉኝ አለ፣ ለመጨረሻ ጊዜ። አሁንም ታግለው ጣሉት። አንተ ያለህ ቁዋ የራስህ ብቻ ሳይሆን የሌላም ቁዋ ታክሎበታል። አሽሃዱ አን ላ ኢላሃ ኢላላህ ወአሽሃዱ አነ ሙሐመድ ረሱሉላህ ብለዋል።
ባረከላሁ ፊኩም ወሰላሙ አለይኩም ወራህመቱላሂ ወበረካቱ እባካችሁ ይሄንን ምክር ተጠቀሙበት ወንድም ሴትም ባረከላሁ ፊኩም